አቤቱ ማረን ይቅር በለን። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ። መሰግላኪ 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 ሳግላኪ ሳግላኪ እግዚአብሔር ካንቺ ሰው ወልኩሽ ራከ ጋውላው ናጆ ለመሄጅ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ ወደ ሰብ ለመሰገንሽ ያባ መሰገንሻለሁ። የተፋ በገደም እየፈለገው አገኘ ብዝከው ያተኛ ጀት ባጃጅ ቅዱስ እግዚአብሔር ወይቲ ማርያም ሆይ ደስ ይበልሽ። እግዚአብሔር በእኔ ላለ ዘምስል ቢቆረም ዘርቶ ወይቲ ማርያም ሆይ ደስ ይበልሽ። እግዚአብሔር በሩን ጀምሮ ዘሰንሻ ደረበ ወይቲ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አንድሮ ካንቺ ዘወድ ወይቲ ማርያም ሆይ ደስ ይበልሽ። ከአንተ መንፈስ ቅዱስ ጋር የምንዘግበት ቃል የምንገብ ዘበት ከአንቺ ወሪ ወልስን ወሪ ወይቴ ማርያም ወይ ደስ ይበልሽ። ብሄረን ለማሮ ይገኝ መሰበት ጌትነቱ ወይቴ ማርያም ወይ ደስ ይበልሽ። ከወለድሹ በኋላ መረግበት ዳይለወት አርጎ ዘፍሽ ያማር ሊወልቹ ወይቴ ማርያም ወይ ደስ ይበልሽ። ማደመቀሰን ንጉስ ክርስቶስ ወለች ወይቴ ማርያም ወይ ሰላምታ ይገባሻ። ማደመቀሰን ንጉስ ክርስቶስ ወለች ወይቴ ማርያም ወይ ሰላምታ ይገባሻ። የጌቶችን ጌታ አመስግኑ። ስብከውን ታላቅ ታምራትን ያደረገ ሰማያትን በብልሃት የሰራ ምድርን በውሃ ላይ ያጸና ስብከውን ታላቅ ብርሃናትን የሰራ አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። በምሕረቱ በእንተ ማርያም ወላዲቱ ማነ አምላክነ ወመድኃኒነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ
እግዚኦ ሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ Hey!
Yeah.
ክርስቶስ ወልደ ማርያም ለሐረነ ክርስቶስ ወልደ ማርያም ለሐረነ ክርስቶስ ወልደ ማርያም ማረነ Yeah.
አንተ ሚካኤል መሐረ ክርስቶስ አንተ ሚካኤል ማረነ ሚካኤል መሐረነ አንተ ሚካኤል መሐረነ ክርስቶስ አንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ገብርኤል ማረነክ ክርስቶስ ወደ ራያል ማረነ
መላእክት ማረነ Thank you.
አንተ ሐዋርያት መሐረነ ክርስቶስ በእንተ ሐዋርያት መሐረነ ክርስቶስ በእንተ ሐዋርያት መሐረነ Oh.
ዓመታት ማረን ርሷ በእንተ ሰማዕታት መሐረን ርሷ በእንተ ሰማዕታት መሐረ ክርስቶስ እንተ ሰማዕታት ማረነ እንተ ጊዮርጊስ መሐረነ ክርስቶስ እንተ ጊዮርጊስ መሐረነ ክርስቶስ በእንተ ጊዮርጊስ መሐረነ ክርስቶስ በእንተ ጊዮርጊስ መሐረነ ክርስቶስ በእንተ ጊዮርጊስ መሐረነ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ እንተ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ እንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ማርያም ለሰዓቱ
እግባረ ደዌሁ ለወልድኪ እንዝባበ ከንቱ ኩሎ ማልተ ወኩሎ ሌሊተ ብዙ ኃጢአተ ዘገበርነ እንተ ማርያም ከተመ ይጸን ስመር እግዚኦ ከመታድነን ታርመም እግዚኦ ወይጸምመን ተዘከር እግዚኦ ከመመሬትነን እግዚኦ ቀባ ለመካንነ ደብረ ሰላም እግዚኦ ቀባ ለመካንነ ምራፈ ቅዱሳ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀቦሙ ለኩሎሙ ሰብአለ እግዚኦ ቀቦሙ ለኩሎሙ ሰብአለ እግዚኦ ቀቦሙ ለኩሎሙ ጳጳሳ እግዚኦ ቀቦሙ ለኩሎሙ ጳጳሳ እግዚኦ ቀቦሙ ለኩሎሙ ካህና እግዚኦ ቀቦሙ ለኩሎሙ ካህና እግዚኦ ቀቦሙ ለኩሎሙ ሕዝበ ክርስቲያን እግዚኦ ቀቦሙ ለኩሎሙ ሕዝበ ክርስቲያን እግዚኦ ቀቦሙ ለኩሎሙ ሕዝበ ክርስቲያን እግዚኦ አይረፍ ነፍሳት አግብርት ከዋይማትከ ኩሎሙ ክርስቶስ አወያ ተንስ ቅዱሳን ወላዋሪያት ከንጹሃን ብዙሃን ነቢያት ወጻድቃን ፈተው ይራዩ አንተ ሙዘት ርእዩ ወይሬ ወፈተው ይስሙ አንተ ሙዘት ሰሙ ወይሰሙ ወለክሙ ሰብጽዋት አይንቲክሙ ለርያ ዋይዛኒክሙ ለሰማ ወከማወሙ ለ ነኔ ራስያነ ደልዋ ወንግበር ቃ
ለ ወንጀል ከ ቅዱስ በጸሎት ወሙለ ቅዱሳ ጸል ወንጌል ቅዱስ ቤተ ምስለ መባእየ ወእሁ ብጻትየ ዘነበ በአፉ ዘብየ አመምንዳብየ ዘብየ በከናፍረየ አመምንዳብየ አፋችሁን አብሩ።
ማቴዎስ ወማርቆስ ሉ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 15 ያለው ቃል እንዲህ ይላል። ወይምዝ ወሰዶ መንፈስ ገዳም ለእግዚ ኢየሱስ ከመይት ይትመከር እምዲያብሎስ። ከዚህም በኋላ መንፈስ ጌታ ኢየሱስን ወደ ምድረ በዳ ወሰደው ከዲያብሎስም ሊፈተን 40 ቀን 40 ሌሊትም ጾመ። ከዚህም በኋላ ተራበ። የሚፈታተነውም ቀርቦ አንተ የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ አለው። ጌታ ኢየሱስም መልሶ ሰው የሚድነው በእንጀራ እንዳይደለ ተጽፏል፣ ከእግዚአብሔር አፍ በሚወጣው ቃል ሁሉ ነው እንጂ አለው። ከዚህም በኋላ ዲያብሎስ ወደ ቅድስት አገር ወስዶ በቤተ መቅደሱ ጉልላት ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ወደ ታች ውረድ፣ በመንገድህ ይጠብቁ ዘንድ ስለ አንተ መላእክትን እንዲያዛቸው ተጽፏልና፣ እግርህም በድንጋ እንዳትሰነካከል በእጃቸው ያነሱሃልና አለው። ጌታ ኢየሱስም መልሶ ዳግመኛ የተጻፈ ነው፣ ፈጣሪ እግዚአብሔርን አትፈታተነው አለው። ከዚህም በኋላ ዲያብሎስ እጅግ ረዥም ወደሆነ ተራራ አውጥቶ የዓለሙን ሁሉ መንግስታት ክብሩንም ሁሉ አሳየው። ብትሰግድልኝስ እጅ ብትነሳኝ ይህን ሁሉ እሰጥሃለሁ አለው። ከዚህ በኋላ ጌታ ኢየሱስ አንተ ሰይጣን ከአጠገቤ ሂድ፣ ለፈጣሪ ለእግዚአብሔር ልትሰግድ እርሱንም ብቻ ልታመልክ ተጽፏል አለው። ከዚህ በኋላ ዲያብሎስ ተወው፣ እነሆ መላእክትም ሊያገለግሉት መጡ። ጌታ ኢየሱስም ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ በቅዱስ ወንጌሉ። ስለት አርገበ ስባሱ ስለያት ወነበረ ሬማና ቡሁ ዳግም መስረ ስባ ይኮንን ሆነ ወሙታነ ተሰሃለን ነግዚኦ። ስብሃት ለአብ ስብሃት ለወልድ ስብሃት ለመንፈስ ቅዱስ ይሄን ይወዘልፈን ወላለም አለም አሜን ወአሜን። ለይኩን ለይኩን ቅዱስ ስሉስ ያብሔር ያ
ተሳሃለን ጸጋሆ አቃይ አልባቢነ ዘንተ ወጣ አይነን አብራይ ከወትን መተሊና አነ በዘዚያ ካይምሮ ከለልክ እናንተ ዘተው በለሙስና ዘተካት ቢሲያዳን ከበመስቀሉ ለዋይድ ከለዋይድ ከዋደስኮ በዘይ ማስን ዘስሰታት በጠላ በዘዛዝ ከሞተ ወልድ ከቤዘውከ ወዘተ ገድፋስ እስከ ወበይንተ ዝንቱን እና ግብርቲ ከንስ የባከ እግዚኦ ዚያ ከቃለ ዚያ ከጥበብ ዚያ ከጓጽ የዛሎም ዝለከም ቅድም ዓለምን መለየት ገበር ዘይ ተገብረ ቃል ዘተሬ በስጋ ለመዳንት ዝምደሰብ ወልድ ከው ፍቁር ከእግዚእነ ኢየሱስ ዛጋ ዘነማሩ ታጥያት ወበንተ ዝንቱንና ግብርቲ ከን ይወድሰከ እግዚኦ አከ ከዘምልብነ ውዳሴ ንሴልስ ዋቤ ህይወት እግዚኦ አዋጼ ነፍሰ ትውታን መንፈሰ ምንዶበ ይታሃየ ዜቱ የከፎም ለእለ የሰደድ ወረዳይ ወለእለ ውስተ ሰር ምትመነደው መድን ለርሆባን ዘየል ወይት ቤቀ ለግፉአን አርከ ማህየምናን መሰናግል ለጻድቃን ወማይደ ለንጹሐን ወለእለ በጽድቅ ይጼውእ ወሰማይ ለመበለት ከዳኒ ወባላይ ለእጓለማውታ ዘይሆም እርሃ ርቶአ ለቤተ ክርስቲያን ዘተከላላቲ ምዕራፈ ስብሐት ሃይማኖት ጉባኤ መንፈስ ሀብተ ጸጋ ዋይ ለከ ዘን ዩሄድስ ወይን አይርፍ ለዙልፎ በአልባ ቢእነ ናስተማስል አምሳለ መንግሥት ከቦቱ በእንቲያከ ወበንተ ፍቅር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወ አምላክ መድኃኔ ዓለም ይማረ የቅርባዬ አምላክ መድኃኔ ዓለም ይቅር ይበል ቸርነቱን ምሕረቱን መድኃኔ ዓለም ያርቅብን። አሜን ያሉትን ሁሉ በአሚነ ሥላሴ ቸሩ መድኃኔ ዓለም ይጠብቅልን። አሜን ያላሉትን ያላመኑትን ያልተመለሱትን ወደ አሚነ ሥላሴ ወደ ቅድስት ቤተ ክርስቲያን ወደ ቅድስት ኦርቶዶክስ ሃይማኖት ልቦናቸውንና አእምሯቸውን ሁሉ ይመልስልን። የአባቶቻችን ምህላ ጸሎት አስተብቆት አገልግሎት የሰማና የተቀበለ አምላክ ቸሩ መድኃኔ ዓለም የእኛንም የሁላችንን ጸሎትና አገልግሎት ይቀበልልን። በጸሎታችሁ አትርሶን አስቦን ያሉትን ኦርቶዶክሳውያንን ክርስቲያኖችን መድኃኔ ዓለም በቸርነቱ በይቅርታው ያስብልን። ሀሳባቸውን ልቦናቸውን ሁሉ ይፈጽምልን። ሱባኤያችን ሁሉ መድኃኔ ዓለም በሰላም ያስፈጽምን።
መምህራችን ገብረ መስቀል በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። ከሐዋርያው ከአባታችን ከአቡነ ዜና ማርቆስ ረድኤትና በረከት እንዲያሳትፈን ሰላም እንዲያሳድረን። አቡነ ዘበሰማያት መስቀል ላይ ተጠማው ስትል ታላቅ በደል ርቢያ ሰጡ ቀላቅለው ጠጣ ብለው ሰጡ ቀላቅለው ጠጣ ብለው ይቅር ባይ ግልጽ በደላችን ሁሉ ታታይ ተው ይቅር በለው ሳትከፋ እንዳንጠፋ ይቅር በለው በእኛ ሳትከፋ እንዳንጠፋ እንደ ሻህር በህት አቤቱ ማረን አቤቱ ማረን እንደ ምሕረት ይቅርታን ስጠን ይቅርታን ስጠን ከኃጢአቴ ከክፉ በደል ከክፉ በደል ለዛ ክፉ አጥያ እንዳልሆናት ሎሌ እንዳልሆናት ሎሌ እኔ ሳመጻይ በደል የንሳውቀው በደል የንሳውቀው ከቶም አድነ ቸርነት ነው ቸርነት ነው አንተን ብቻ በደል ማደረግ ክፉ ማደረግ ሆን ይቅር በለኝ ከፊት ወደቀው ከፊት ወደቀው ከፊት ወደቀ ስለምናደር ስለምናተ መውደቄ የምልክ አምላከ ብርሃን አምላከ ሰላም ዳሁ በእግዚአብሔራችንን ኖታችን አባቶይ አክል ወስካን አሁ ታሳረግ ኖታችን ሜዳችን ታይ አክል ውስትናትን ድንግል ማርያምን ናሁ ታረግ ኖታችን ይበራችን ባቶይ አክል ጰራቅሊጦስን መንፈስ ቅዱስን አባታችን ሆይ በሰማያት የምትኖር
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ራስጠን ዛሬ፣ በደላችን ሙሉ ይቅር በለን ያህል የበደሉ ይቅር እንደምን። አቤቱ ወደ ፈተና አታግባ፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። አሳብሽ ድንግል ነው፣ በሥጋሽም ድንግል ነው። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሽ። ሴቶች ሁሉ ተለይተን ላንቺ የተባረክሽ ነን፣ ማኅፀንሽም የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንለምኝልን፣ ኃጢአታችንን ያስተሰርይልን ለዘላለሙ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን። ኃጢአታችን ሁሉ ይቅር በለን፣ በደላችን ሁሉ ይቅር በለን፣ በሰላም ወደ ቤታችን እንድንገባ የበቃን አድርገን ለዘላለሙ አሜን። ራሳችሁን ዝቅ ዝቅ አድርጉ። ኑዛዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ መስተስሪያ ኃጢአት ይቅር ባይ ለአባቶቻችን ለቅዱሳን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችን ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት እንዲሁም ሕፃናት በየክርስትና ስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ቅዱሳን ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ንበር 12 ስለ እናቶ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ እመብርሃን ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበር 12 አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔን ኃጢአትና የሕዝቦችንም ኃጢአት ሁሉ ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው። የጻድቃን ጩኸት ወደ እግዚአብሔር ይደርሳል። የእግዚአብሔር ዓይኖች ወደ ጻድቃን የተገለጡ ናቸው። የእግዚአብሔር ጆሮዎችም የጻድቃንን ጸሎት ይሰማሉ ይላል መዝሙር 33 ባለው እናገኛለን። እንግዲህ እግዚአብሔር ጻድቃንን ይሰማቸዋል። ጻድቃን ሲጮሁ ዝም አይልም፣ ልመናቸውን ይቀበላል ነው የሚለው። አሁን ቅድም ስንዘምረው ስንጮኸው የነበረውን እግዚአብሔር ይስማል። መጀመሪያ እንግዲህ ለመደመጥ ለመጸለይ አንድ ሰው ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት ቂም የሌለው በቀል የሌለው ሸረኛ ያልሆነ ነገረኛ ያልሆነ ጎጠኛ ያልሆነ ቡድነኛ ያልሆነ ነው ጻድቅ ማለት። ጻድቅ እውነተኛ ሰው ተንኮል የሌለው። በጻድቃን ውስጥ በቅዱሳን ውስጥ ቂም በቀል የለም፣ ተንኮል የለም። ሀጥ ሰው ነው፣ ነገረኛ ሸረኛ፣ ሰውን የሚያሳድድ የሰውን ስም የሚያጠፋ ያልሆነ ነገር የሚጋግር ሀጥ ይባላል። ሀጣን ነገር አይሰለቻቸውም ይላል። ወይትሀከ ያለ እችት ክፋትን አይሰለቻትም። ክፉ ሰው አሁንም አሁን ክፉ ነገር ቢያደርግ ክፋትን የማይሰለች ወሶበ ተረክቦ ይጸላአ ይላል። ክፉ ነገር ሲያገኘው ግን ይጠራታል ነው የሚለው። እና እንግዲህ ጻድቃን በእግዚአብሔር ዘንድ የከበሩ ናቸው ነው የሚለው። ለምሳሌ ኦሪት ዘፍጥረት በምዕራፍ 18 ቁጥር 8 እግዚአብሔር በቤተ አብርሃም ከቆየ በኋላ
አብርሃም በእግዚአብሔር ፊት ቆሞ ሲናገር እግዚአብሔር አብርሃምን ሶዶምና ገሞራን እሳት ላዘንምባቸው ለህድ ነው እሳት ሊዘንምባቸው ነው ሲለው ጌታ ሆይ ጻድቁን ከሃጥ ጋር ለምን ታጠፋለህ አለው። ጻድቁን ከሃጥ ጋር ሲለው በከተማይቱ አንባችሁት ከሆነ 100 ሰዎች 100 ጻድቃን ካሉ 100 በጎ ሰዎች ካሉ ከተማውን አላጠፋውም። ኢትዮጵያችንን እግዚአብሔር ያጥፋብን። አሁን እኛ እዚህ ያለነው ብቻ በእውነቱ ይሄን እግዚአብሔር ታ ይሄን መላ ያደረግነው ብቻ ስላለን እግዚአብሔር አገራችንን ያጥፋብን እሳት አያዝንምብን። እና በሰዶም እና በገሞራ 100 ሰዎች ካሉ እሳት አይመጣም ማለት ጌታ ሆይ 100 ላይሙ ላይ ይገኝ ይችላል 50ስ አሁን ብታነቡት ይሄን ይላል 50ስ አለ 50 ሰዎች ካሉም አላጠፋም ማለት እየቆየ ደግሞ 10 አለ አብርሃም 10ም ካሉ አላጠፋም ማለት 5ስ አለ 5ም ካሉ አላጠፋም ማለት ከዚህ በኋላ አብርሃም ዝም አለ። በዚህ ምክንያት 5ም ሰው ከዚያ ምንም ሰው ስለሌለ አንድ የነበረ ሎጥ ስለነበረ እሱንም ውጣ አለና በሰዶምና በገሞራ ላይ የማይበርድ እሳት አዘነመ እግዚአብሔር ነው የሚለው። እንዲህ ካለ መከራ ያወጣን እግዚአብሔር። አሁንም እሳቱ ነዷል ይሄን እሳት እግዚአብሔር ያጥፋል። እና ቅዱሳን ባሉበት ጻድቃን ባሉበት ክፉ ነገር የለም ይቀራል ነው የሚለው። ክፉ ነገር ይሄ ነገር ክፉ ነገር ሞት ነገር እንደሌለ እግዚአብሔር ለቅዱሳን ገብቷል ቃል ኪዳን ገብቷል። እንግዲህ ጻድቃን ስንል እነ ሙሴ ከቀድሞ ጀምሮ ያሉት ኖህ ጻድቅ ነው ጻድቅ ይባላል። ኖህ በኖህ ዘመን ንፍር ውሃ ሲወርድ ብቻውን ኖህን እግዚአብሔር በመርከብ ውስጥ አድኖታል። ኖህን የተጠጉ አውሬዎች ሳይቀር ከክፉ ነገር ድነዋል አይደለም እንዴ? በኦሪት ዘፍጥረት በምዕራፍ 7 8 9 ስብስ እናነብ 8 ሰዎች የኖህ ቤተሰቦች ሌሎች ደግሞ አራዊቱ ሳይቀሩ ኖህን ስለተጠጉ ልዩ ልዩ አራዊት እንኳን ከጥፋት ድነዋል። አውሬን የሚያድን እግዚአብሔር እኛንም ያድነን። አሁን በእውነት አራዊትን ያዳነ ከጥፋት ሰዎችን እግዚአብሔር በጣም እግዚአብሔር እንግዲህ በእውነት ሰውን የሚቀጣው እንደው ክፉ ስራ ሲበዛ ነው። እና በኖህ ጻድቅ ነው ኖህ ከጥፋት ድኗል። እና አብርሃም እነ ሙሴ በዚህ በዘመናት እነ ዳዊት እነዚህ ሁሉ ከልዩ ልዩ መከራ የዳኑ ናቸው። በዚህ ምክንያት ነው ዳዊት ጻድቃን ጮሁ እግዚአብሔር ሰማቸው የእግዚአብሔር አይኖች ወደ ጻድቃን ናቸው የእግዚአብሔር ጆሮዎችም ለጻድቃን ልመና የተከፈቱ ናቸው ብሎ የተናገረ እና አብርሃምን ቀደም ያሉትን ተሱ በፊት የነበሩትን ሰዎች በመገንዘብ ነው። በዘመነ ሐዲስ ደግሞ ጻድቃን በእግዚአብሔር ዘንድ የከበሩ ናቸው። ለምሳሌ በሐዋርያው ያዕቆብ በመልእክቱ ላይ ጸሎቱ ለጻድቅ ትክል ወታሰልጥ እስመ ጸሎተ ጻድቅ ይሰም እግዚአብሔር ያዕቆብ መልእክት ምዕራፍ 5 ላይ ያለ ነው። የጻድቅ ሰው ጸሎት ግዳጅ ትፈጽማለች አገር ተጠብቃለች ነው የሚለው። እንዴ የቅድሙን ያን ሁሉ እግዚአብሔር እንደው ይቀበለው በለስቲ ሁላችሁ አይጠብቀንም? ያ ሁሉ ስንት አሁን ስለት የሳለ አዲስ አበባን አሁን ለማቃጠል ለማጥፋት ስንት የሚያሲር ስንት ነገር የሚያበላሻልና ይሄ በእውነቱ የጸለያችሁትን ጸሎት የለያ እንትን ያዕቆብ ሐዋርያው እንደተናገረ የጻድቅ ሰው ጸሎት ምህላ እግዚኦ ማረነ ስትሉ ቀድም አንድ ቤተክነት አንድ ሰው አንድ አባት መጥተው ኢታባን እግዚኦ ስተበንሱት ሚለውን ወደ ጥፋት አታግባን ሚለውን 41 41 ጊዜ በየሰዓቱ ጸልዩ ይያሉ ይናገሩ ነበር አንድ አባት ገብተው። አሁን ጊዜው በጣም የሚያስፈራ ነገር ነው። በርግጥ በጣም የጥፋት ጊዜ እየተቃረበ ያለ እንደሆነ ነው የሚታየውና ኢታባን እግዚኦ ስተበንሱት ሚለውን 41 41 ጊዜ ጸልዩ ይያሉ ነው። ግን እንደው ዝም ብለ እንደቀልድ ነው የሚናገሩ እና ምንድነው ያዕቆብ ሐዋርያው የጻድቅ ሰው ጸሎት ከጥፋት ታድናለች ይልና ኤልያስን ይጠቅሳል ያዕቆብ ለማስረጃ አድርጎ። ኤልያስ እንደኛ ሰው ነው ዘከመነ ሐምም ያሐምም ወዘከመነ መውት ይመውት እንደኛ የሚታመም ስንሞትም የሚሞት ሰው ነው። ግን ኤልያስ ጻድቅ ስለነበረ ይረድ ዝናም ዘይንበለ ቃል አፌ ካፌ ቃል በስተቀር ዝናም አይዝነም ብሎ
ሰማዩን ገዘተው፣ ሰማዩ 3 ዓመት ሙሉ ደረቀ ነው የሚለው። ከዚህ ያውጣን እግዚአብሔር። አሁን አይታችሁ ከሆነ እግዚአብሔር ሲጣላ ሰማዩን ይለጉመዋል ይላል። አሁን አንበጣውም እየሞካከረ ነው። ሰምታችሁ ከሆነ ይህንን አንበጣም ያስወግድልን። የቅድሙ ጸሎት በእውነቱ ይሄ ጸሎት አሁን እስከ 7 የምትይዙት አንበጣውን ከሀገር ያጥፋው። አሁን በዚህ በትግራይም ገብቷል ነው የሚባለው። በዚያም በጣም በእውነቱ ሀገራችንን ሰው የሚበላውን እየበላ በአንድ ጊዜ ቅጠሉን ጭምር ሳሩን ጭምር የሚያጠፋ ነውና ይሄ ራሱ አንድ ሰዓት ነው። እግዚአብሔር ይቅር ይበለን፣ የቅድሙ ጸሎትን ይስማል። እና ኤልያስ ሰማዩን ገዘተው፣ 3 ዓመት ሙሉ አቆመው። ኋላ ሰው ሲመለስ ደግሞ በትንሽ ደቂቃ ጸሎት ሲጸልይ ሰማዩ ዝናሙን ሰጠ ይላል። እና እግዚአብሔር ጻድቃንን ይሰማል። እነ ኤልያስን ሰምቷል፣ እነ ኖህን ሰምቷል፣ እነ ዳዊትን ሰምቷል ብሎ ነው ሐዋርያው ያዕቆብ ስለ ቅዱሳን ስለ ጻድቃን የሚጸልየው። እንግዲህ ይሄ ሁሉ የቅዱሳን ጸሎት ይሄ ጸሎታችሁን ይህን ሁሉ ሰላም ያመጣውና እግዚአብሔር ይጠብቀን ይባርክ። ቃለ ሕይወት ያሰማዎ፣ በዕድሜ በጸጋ ያቆየዎ እግዚአብሔር ይስጥልን።